سلام ጤና ይስጥልን የንፎ ገበታ ወዳጆች ተስፉታር ነኝ እንደተለመደው ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ ለዛሬ ስለ ስስ ቆዳና የቤት ውስጥ መፍትሄዎችን እንመለከታለን አብራችሁን ቆዩ ስስ ቆዳ የቆዳ ባለሙያዎች እንደሚሉት ቆዳ በትንሽ በትልቁ ቶሎ ሲቆጣ ሲቀላ ፊታችን ፍም ሲመስል በዚህም ለተለያዩ ነገሮች ተጋላጭ የሚሆን ቆዳ ስስ ቆዳ ነው ይሉታል ይህ ቆዳችን የነርቮችን ጫፍና ጫፍ ሸፍኖ መቅታት ስለማይችል በቀላሉ ጉዳት ያስከትላል። የዘረመል ስነባህሪያችን ይህንን የቆዳ አይነት ስስ እንዲሆን ቢያደርግም ለፀሐይ፣ ለንፋስ፣ ለኃይለኛ ሙቀት ወይም ቅዝቃዜ መጋለጥ ሌላኛው መነሻ መንስኤ ነው። የዚህ አይነቱ ቆዳ ለአደጋ ተጋላጭ ስለሆነ የተለየ ጥንቃቄና ትኩረት ይሻል። ይህ ቆዳ እንደ ሌሎቹ ያለ ስጋት እንድንቀሳቀስ እንዲያደርግ ለማስቻል ትግስት ጠይቃል። አንዴ ጠንካራና ጤነኛ ቆዳ ካደረግነው በኋላ ከርሱ ማግኘት የሚገባንን ጥቅም እናገኛለን። እስቲ ቤት ውስጥ መፍትሄዎችን እንመልከት። አንደኛ ሎሚና ውሃ። በሎሚ ውስጥ ያለው ቫይታሚን ሲ እና ሌሎች አንቲኦክሲዳንቶች የፍሪ ራዲካሎችን ጉዳት ይገታሉ። ከዚህ ሌላ መርዛማ ነገሮችን በማጽዳት የቆዳን የመከላከል አቅም ያጎለብታሉ። ስለዚህ ጧት ባደረ ሁድ ቁርስ ከመብላታችን 30 ደቂቃ በፊት ለብ ባለ ውሃ ውስጥ ግማሽ ሎሚ ጨምቀን ትንሽ ማር በማድረግ አዋሃደን መጠጣት ከ30 ደቂቃ በኋላ ቁርስ መመገብ ይቻላል። ሁለተኛ ሰንስክሪን መጠቀም። ሰንስክሪን ቆዳችንን የምንቀባው የክሬም አይነት ሲሆን ይህም ዩቪ ጨምሮ የተለያየ ጎጂ ጨረሮችን መከላከል ይችላል። የጎንዮሽ ጉዳት የማያስከትሉትን እንደ ዚንክ ኦክሳይድ እና ቲታኒየም ኦክሳይድ ክሬም መጠቀም ይመረጣል። ከዚህ ሌላ ቆዳ ላይ ተለጣፊ የሚሆኑትን የፀሐይ መከላከያ ወይም ሰን ፕሮቴክሽን ፋክተር የምንለውን በመጠቀም የዩቪ ጨረር ጉዳትን 97% መቀነስ ይቻላል። ሶስተኛ ለቆዳችን የምንጠቀመውን ምርቶች መለየት። የተለያዩ ሳሙናዎችን፣ ሞይስቸራይዘሮችን፣ የፊት ማስቢያዎችን ስንገዛ ትክክለኛ ምርት መሆናቸውን መለየት። የአልኮልነት ባህሪ ያላቸውን ኮስሞቲክሶች፣ ማንጫዎች እና ሌሎችንም ማስወገድ። ከዚህ ይልቅ ሁነኛ የአንቲኦክሲዳንት ባህሪ ያላቸውን ኦሊቬራን፣ ካሙይልን ወዘተ መጠቀም። ትክክለኛውን የኮስሞቲክስ ምርት ማግኘት ከከበዳችሁ ሃይፖአለርጀኒክ እና ፍራግናንስ ፍሪ የሚባሉትን መምረጥ እንዲሁም እርግጠኛ ያልሆነውን ከመግዛታችን በፊት የኮስሞቲክስ ባለሙያን ማማከር። ከዚህ በተጨማሪ የፊት መዋቢያዎችን አለማብዛት እና ከሌሎች ጋር አለመጋራት ጥሩ ነው። አራተኛ የኮኮናት ዘይት። የኮኮናት ዘይት በተፈጥሮ ቆዳን በማለስለስ እና በማርጠብ አቅሙ ለስስ ቆዳ ይመከራል። በፋቲ አሲድ ስለበለጸገ ጠንካራና ጤናማ እንዲሆን ያደርጋል። ሁሌም ከመተኛታችን በፊት ፊታችንን፣ እግራችንን እና እጃችንን በኮኮናት ዘይት ማሳጅ ማድረግና ጧት መታጠብ። አምስተኛ ወተት። ወተት ለቆዳ ሁነኛ መንገድ ነው። ቆዳን ጤናማ የማድረግ አቅሙ ከፍተኛ ነው። ስለዚህ ጥጥብ ወስደን እየነከርን ፊታችንን መቀባት፣ ከ10 እስከ 15 ደቂቃ ቆይታ በኋላ ለብ ባለ ውሃ መታጠብ። ስድስተኛ አረንጓዴ ሻይ ወይም ሽፈራው። ሽፈራው ወይም አረንጓዴ ሻይ ሌላኛው መንገድ ነው። በአንቲኦክሲዳንት በመበልጸጉ ፍሪ ራዲካሎችን በመከላከል ቆዳችን ወጣትና ያማረ እንዲሆን ያደርጋል። በቀን የተወሰኑ አረንጓዴ ሻይ በመጠጣት መገርጀፍንና የፀሐይ ጉዳትን መከላከል ይቻላል። ከዚህም በተጨማሪ ተጨምቀው የተዘጋጁትን የአረንጓዴ ሻይ ፈሳሽ ካቀዘቀዝን በኋላ ፊታችንን በሱ ማጽዳት። ሰባተኛ አመጋገብ። የአመጋገብ ስርዓታችን ለጉዳታችን ከፍተኛ ሚና ይጫወታል። የተመጣጠነ ምግብ ለቆዳ ውፍረትና ጤነኝነት ሁነኛ መንገድ ነው። ለቫይታሚን፣ ማዕድናት፣ አንቲኦክሲዳንት ለኦሜጋ 3 ምግቦች ትኩረት መስጠትና በዚህም ቆዳችንን ጠንካራ በማድረግ ከተለያየ ጉዳት ራሳችንን መጠበቅ። የንፎ ገበታ ወዳጆች ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበር። እናንተም ቪዲዮቹን እንደተለመደው ሼር፣ ሰብስክራይብ እና ኮሜንት ማድረጋችሁን እንዳትረሱ። እንዲሁም ንፎ ገበታ ውስጥ ገብታችሁ የተለያየ ፕሮግራሞችን በማግኘት እንድትዝናኑ ተቆማችኋለሁ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩ።